ሰላም ይብዛ ውድ የአገሬ ልጆች የአባቴ ብሩካን ጸጋና ሰላም ለሁላችሁ ይሁን። እኛ የወንጌል አማኞች ቅዱሳን ተብለን የተጠራን ዳግም የተወለድን የመንግስቱ ወራሾች የሌለን ነገር አለ፣ ያለን ነገር ግን ከሁሉ ይበልጣል። በ3-4 ደቂቃ እሱን ላስታውሳችሁ ወንድማችሁ ተከስተ ነኝ። ሐዋርያት ሥራ ምዕራፍ 3 ቁጥር 6 ላይ ጴጥሮስ ግን ይላል ብርና ወርቅ የለኝም፣ ያለኝን ግን እሰጥሃለሁ። አያችሁ፣ የሌለው አለ፣ ያለው አለ። በዚህ ሰዓት የሚያስፈልገን የናዝሬቱ ኢየሱስ ነው። ለሁሉ ነገር መፍትሄ፣ ትልቁ ትንሹ፣ ባለጠጋው ደሃው፣ ታዋቂው መደዴው ሰው፣ ሊቃውንት አዋቂ የተባሉት ሁሉ፣ ፈላስፎች ሁሉ አንገታቸውን በደፉበት፣ ወገባቸው በተፈታበት፣ መፍትሄ በታጣበት በዚህ የጨለማ ጊዜ ላይ እንደዚህ ሲሆን መፍትሄው አንድ ነው፣ እርሱም የናዝሬቱ ኢየሱስ። ብርና ወርቅ የለኝም አለው ለዚህ ሽባ ሰው። ሰው ወደዚህ መቅደስ ሲገባ ሲወጣ ሲለምን ምጽዋት ይሰጡታል፣ ብር ይሰጡታል፣ ወርቅ ይሰጡታል፣ የተለያየ ነገር ይሰጡታል። ደዌው ግን አብሮት ቆይቷል፣ አብሮት አለ። ጤንነቱ የታወከ ሰው ነው፣ ሽባ ሰው ነው፣ እክል ያለበት ሰው ነው። ከዚህ ግን ሊገላገለው የሚችለው አንድ ነገር ነው። እሱም ከሞት የተነሳው ስለ ሰው ልጆች ሁሉ መከራ የተቀበለ የሞተ የተቀበረ የተነሳ ወደ አባቱ ያረገ ተመልሶ የሚመጣ የናዝሬቱ ኢየሱስ ነው። ተወዳጆች ሆይ ያላችሁን ላስታውሳችሁ ነው በዚህ ያለሁት። ብርና ወርቅ የለኝም፣ ያለኝን እሰጥሃለሁ። በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለሳል። ያም ሰው ሙሉ ሰው ሆኖ ጤነኛ ሆኖ እግዚአብሔር አምላክን እያከበረ ወደ ቤተ መቅደስ ገባ። በሽባነት የሚያውቁት በጉድለት የሚያውቁት ሁሉ ተገረሙ፣ ተደነቁ። ጴጥሮስ በዚህ ጊዜ ድምፁን ጮክ አደረገና እንደዚህ አለ፣ የእስራኤል ሰዎች ሁሉ ስሙኝ። ይህ በገዛ ኃይላችን ወይስ እግዚአብሔርን በመፍራታችን እንደሆነ ታስባላችሁን? ጲላጦስ ሊፈታው ቆርጦ ሳለ እናንተ ግን የካዳችሁትን፣ አሳልፋችሁ የሰጣችሁትን፣ የገደላችሁትን፣ ወንበዴውን ፍታልን፣ ጻድቁን ግን ስቀለው ብላችሁ አሳልፋችሁ የሰጣችሁትን ብላቴናውን ኢየሱስን አከበረው። በምን አከበረው? ሰው ሁሉ የሚያውቀውን ደዌ በመፈወስ አከበረው። በምን አከበረው? ሽባውን በማዘለል አከበረው። በምን አከበረው? ሰው ሊፈውስ ሰው ሊደርስበት ያልቻለውን ችግር በመፍታት ኢየሱስ ክርስቶስን አከበረው። ይህ ሲዝን የጨለማ ወቅት ኢየሱስ የሚከብርበት ከፍ ከፍ የሚልበት ሰው ሁሉ ወደ ልቦናው መለስ የሚልበት ሲዝን ነው። አዋቂ ሁሉ በተፍረከረከበት በዚህ ጊዜ ላይ እውነተኛ መፍትሄ የናዝሬቱ ኢየሱስ ነው። ጴጥሮስ አስተዋይ ነው። አቅሙን የሚያውቅ ችሎታውን የሚያውቅ ያለበትን የሚያውቅ ሰው ነው። ይህ ጨለማ ያልፋል። ይህ መድኃኒት የታጣለት ጉዳይ መፍትሄ ያገኛል። ያልፋል ወገኖቼ፣ በእርግጥ ያልፋል። ሌላ ምዕራፍ ይመጣል። በዛ ጊዜ ላይ ብቸኛ ክብር ተቀባይ ልዑል አምላክ ብቻ ነው። ለምን? ኃያላን የታሉ? ጠቢባን የታሉ? አዋቂዎች የታሉ? ገንዘብ የረዱ የታሉ? ስንዴ የረዱ የታሉ? የተለያየ ቁሳቁስ የረዱ የታሉ? ዕውቀት ያላቸው የተባሉ የታሉ? ባለጠጎች የታሉ? ሊቃውንቶች የታሉ? ይህ በገዛ ኃይላችን እግዚአብሔርን በመፍራታችን እንደሆነ ታስባላችሁን? አይደለም። እናንተ የካዳችሁትን፣ አሳልፋችሁ የሰጣችሁትን፣ የገደላችሁትን ብላቴናውን ኢየሱስን ሊያከብር ይህን የምታውቁትን ሽባ ሰው ፍጹም ጤና ሰጠው ብሎ ጴጥሮስ እንደተናገረ በሚመጣው ዘመን
ልዑል እግዚአብሔር ከፍ የሚልበት ኢየሱስ ክርስቶስ ደምቆ የሚታይበት ከፍ የሚልበት ብቻህን ይሄን አደረግ፣ ብቻህን ረዳህን፣ ብቻህን ጨለማውን ገፈፍከው፣ ብቻህን ከሞት ወጥመድ አወጣህን የሚባልበት ብዙ ክብር የሚቀበልበት ምዕራፍ ከፊታችን አለ። ተወዳጆች የሌለን አለ፣ ያለን ከሁሉ ይበልጣል። ኢየሱስን አጥብቀን እንያዘው። እሱ የነገር ሁሉ ምንጭ ነው። ሰው ሲጨርስ የሚቀጥል ነው። የሰው ጥበብ ሲሟጠጥ ከዛ እሱ ይቀጥላል። ወዳችኋለሁ። ብሩካን ናችሁ።